كتوتي كتشكا واتاغويو تجيني غاتا أو بتشكي إمرو تابواي بيتوني لما جمرة بحيثان نتغزي إيه بوتا راسو چاكا نبارا يتمنتر لإرشا تبلو يتحرس سيهد يو چاكاوم يششه يدهل በመጀመሪያ ጊዜ መሬቱ የከፍቱ መኖ እንኳን ባግባቡ ተራሳር እንኳን አበቅልም ነበር አይደለም እነኛ አረንጓዴዎችን ማብቀል ይቀርና በዛን በሁለት በወጣትነት ህይወት ጥሩ ነገር እንዴት ነው እናመጣ ያመለው እቅድ ውስጥ አስገብቼ ሙሉ ህይወትን እዛ አርጌ ነው ሰራሁት አብያፍቶ ለጎርፎ ግጮ ዳሚቶኔ ለአሪያ ዳሚቶኔ አሮባ ጎርፎ ማቺ በባሻው ገዶ በሆባ እቢታዘን ኪቶኔ አንዲለ ኔጣቴ መጀመሪያ እርከን ስራ ነው ሰራነው ከእርከን ስራ እዛ ላይ ስነ ህይወታዊ ነገር በመትከል በጣም ለውጥ ያየነው ጊዜ ነው ያለው ያን ደግሞ ከዛ በኋላ ሙዝር ያሰጡ 4 ፍሬ ነች ተሰጠችኝ እሷን ደግሞ በማሳያ ዳረስኩት ያ ሙከራ ይጄ አሁን ወደ 18 እና ወደ 20 ቀፎዎች አሉ ማሳያ ላይ ማመርተው ቡና አለ ሙዝ አለ ማንጎ አለ አቮካዶ አለ ሙዞ በቺዮ ቀይዶ በቺዮ ሾንጋሮ በቺዮ ኦፒዮን በቺዮ በቺቃራ እርከኖ ወተቸ ተፋሰሰ ወተተ ሞቾን ዴሾ ታበችቶ ባለሙዩን ቶክካ ደገ ተደችቶ ታበችት ዴሾ ደምቦና ታች ጋጭደ አሮን ከማ ተቀማይ ቤታን እበሽው ጎቸቅና ማኖና ሮጊ ቢገት ጋታ ሞጮ በቸቶ ሚሞ ጋጨማ ጋታ እቦሽ ቡሊና ሻወለ ጋዋሄ ሰርቪት ላይ ነው መስታገባውት ደሞ ከቆርቆሮ ከእንጨት ቤት ወዲ ህንጻ ቤት ይው ስሪቼ አሁን አካባቢው እንዳለ አረንጓዴ ባረንጓዴ እንደሆን ከራሴ ማሳራሶ ነቅዬ ለሌሎች አርሶ አደሮች እየሰጠው እንዲተክሉና እንደኔ ውጤታማ እንዲሆኑ የቢ አሚዮናና አቦነ ወግቶ ወዶኒ ገበሩን በደልይበት ቢ ያርሞናን ተጎሰደ የጥፉት ዶራራውቶች ባሉት ራሱ ቡና ስንተክል እዛ ውስጥ ጥላ ዛፎችን ስንተክል ወደዛ ሸሽቶ የጠፉት ራውቶቹ እየመጡ ነው ያሉት መሬት ባይታከም ኖሮ ሌላ ንግድ የለኝም ልጆችም የኔን ፈለግ እንድከተሉ ያሳየው ደስታ ይዞኝ ነው በጣም ታቡሽ ቼናዎች ታሊ ቤት ሞዮ ማይ ሲጦቶ ቦኖሽ ቢቱኒዎች ለቢፕራፕሮ በቺን ታቤቶ ታብሽሹ ቢቱኒዎች ቡሽጄኖ ኢኬው አስተማርነቶች በተሰለጠኒተን ኢኮና ማብራት አይሎግቴ ሻኤምርኮቹን መሬትን መንከባከብ ማለት አንድን ህፃን ተንከባክቦ አሳድጎ ለውጤት ማብቃት ማለት ነው ቀድሚያው እሱን ተንከባከቡ እሱ አሁን እኔን መንከባከብ ጀምሯል አንዲ ተዋይና ለታኒና ሮቤቤናል በተቆጦች ላምበገታን አቃሄ ደስሚየ ሀለማቺቱና በኤቢሹና ቃቦቴ ቢንዲች ቀታከቱና ተቢን ተማርኪ ተበቶች ኢቶሻን ገኖቱና ተበጋ ሃይሎነቱሽ ነው ምርካቻ